ኤንቢሲ ቅዳሜያችን እንደቀጠለ ነው። የተለያዩ ፕሮግራሞችን ወደ እናንተ ያደረሰን እንገኛለን። ቆይታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ የተለያዩ ፕሮግራሞችን ያቀርብን በመሃል ደግሞ ባሳለፍነው ሳምንቶች ውስጥ የተከናወኑ አንዳንድ ሁነቶችንም በዚህ ሁለት ተመልካቾች ያደረሰን እንገኛለን። ከዛ መሃል ባለፈው ሳምንት ውስጥ ከተከናወኑ ዛሬም እዚህ አዲስ አበባ ውስጥ ከተከናወኑ ሁነቶች አንዱ ሳፋሪኮምን ይመለከታል። ሳፋሪኮም ከጥቂት ሰዓታት በፊት አንድ ሽልማት አዘጋጅቶ ነበረ ለ1 ሚሊዮን አካባቢ የሚሆኑ ደንበኞች ሽልማት አዘጋጅቻለሁ ተረክ በሳፋሪኮም ሚል ተረክ ሲባል ያው የመኪና ቁልፍ ነገር ነው አይደል ተዘሚለን እንዲህ አይነት ሽልማት አዘጋጅቻለሁና ዛሬ ደግሞ ጥቂት ድለኞችን ሽልማል አይደል አዎ እንግዲህ ሐሳቡ በጣም ሀገራችን ላይ በስፋት ራሱን ያስተዋወቀ የሚገኝ ትልቅ ድርጅት ነው ሳፋሪኮም እንግዲህ ሲም ካርዱንና የሚገዙ ከዚህ ቀደም ደንበኛ የነበሩ እንዲሁም አዳዲስ ደንበኞችን ደግሞ የነሱንም ትኩረት ለመሳብ እንዲሁም ደግሞ ወዳጅነታቸውና ቤተሰባዊነታቸውን ለማጠንከር ታሳቢ ያደረገ 1 ሚሊዮን ደንበኞችን ተሸላሚ የሚያደርግ መርሃ ክብር አዘጋጅቶ ከዚህ ቀደም እየሰራ ይገኛል። ከዚህ ቀደም አንደኛው ምዕራፍ ሽልማት ተደርጎ ነበር። ዛሬ ደግሞ የተከናወነው ሁለተኛው ነው። በዛሬው ዕለትም እንግዲህ መኪና፣ ባጃጅና የሞተር ሳይክሎችን ጨምሮ በርከት ያሉ ሽልማቶችን ለደንበኞች ሽልማት ሲያደርግ መቆየቱን ሰምተናል። ባልደረባችንም በስፍራው ተገኝቶ ነበር። ከዚህ በኋላም እንደሚቀጥል ነው የሰማነው። እንግዲህ የተለያዩ ሽልማቶች ነበሩ መርካቶ አካባቢ ይመስለኛል። በአንደኛው የቅርንጫፍ ቢሮአቸው ውስጥ ወይም ዛካይ በተደረገ ሽልማት ስነ ስርዓት ላይ እንግዲህ ቀደም ተብሎ የተጠቀሱት ሽልማቶች ነበሩ። ሲም ካርድ በመግዛት ያየር ሰዓት በመሙላት እነዚህ የሽልማቱ እጩ መሆን ይቻላል ብለው ያዘጋጇቸው ፕሮግራሞች ናቸውና እሱን የሱ ፕሮግራም ነው የሚቀጥለው። እሱን ተከታትለን እንግዲህ ተመልሰን እንገናኛለን። የተከበራችሁ ጥሪ የተደረገላችሁ እንግዶቻችን እንዲሁም ደግሞ ለዛሬ እድለኛ የሆናችሁ የተለያየ አይነት ሽልማት እንድትሸለሙ የተጋበዛችሁ እንኳን ለዚህ ቀን በሰላም አደረሳችሁ እላለሁ። እስቲ በታላቅ ጭብጨባ እንኳን ደስ አላችሁ እንበላቸው። እንደሚታወቀው ሳፋሪኮም ኢትዮጵያ ባለፈው 15 ቀን እንደዚህ አይነት ለብዙ ከ200 ለሚበልጡ ሰዎች የተለያየ አይነት ሽልማት ሸልመናል። ይሄ ደግሞ ሁለተኛችንና ትልቁ የሆነው እንደምታዩት የ2022 መኪና ምንሸልምበት ትልቁ ፕሮግራማችን ነው። በድጋሚ እድለኞች የተለያየ አይነት እጣ ያወጣላችሁ ሁሉ እንኳን ደስ አላችሁ ለማለት ወዳለሁ። ኒካ አዳማ እንግዲህ የባጃጅ ተሸላሚ ነው። እንግዲህ በአሁን ሰዓት የሳፋሪኮም ቤተሰብ በመሆን የሞተር ሳይክል ተሸላሚ ሆነሃል። በዚህ አጋጣሚ የመኪና ተሸላሚ ነው ምን እንደሚያሰብኩ ከዚህ በኋላ ያው ከዚህ በኋላ እንግዲህ ባገኘት እድል ተጠቅሜ እንግዲህ እሰራለሁ ብዬ ነው ተስፋረኩል በመኪናው። ይሄ ሽልማት ዋናው መነሻ አላማው ሳፋሪኮም ኔትወርኩን በየተለያዩ የኢትዮጵያ ክልሎች ውስጥ እንዲሁም አዲስ አበባን ጨምሮ ያስፋፋን እንገኛለን። ማስፋፋት ብቻ አይደለም፣ በጣም በዳታ የተሻለ ኔትወርክ እንዲሁም በድምጽ ጥሪ የተሻለ ኔትወርክ ጥሪ የተሻለ ድምጽ እንዲኖረው በጣም ሳፋሪኮም ለተቀን ተክቶ እየሰራ ያለ ድርጅት ነው። ስለዚህ ይሄንን በማስመልከት ይሄንን ኔትወርክ 07 የምንለውን የሳፋሪኮም ኔትወርክ እንዲጠቀሙ ብዙዎችን ሰዎች መጋበዝ ማስገባት መቀላቀል ነው ማለት ነው ዋና አላማው። ደንበኞቻችን በሚሰጡን አስተያየት የሳፋሪኮም ኔትወርክ 4G ስለሆነ በጣም ፈጣን ነው፣ በጣም ይወዱታል። ባለን በሰበሰብነው ዳታ በሱ ይረካሉ፣ በድምጽ አገልግሎት ይረካሉ። እንደገና ደግሞ ደንበኞቻችንን በስፋት እንዲረኩ ደግሞ እነዚህ ስጦታዎች አዘጋጅተናል። እንዳየኸው ዛሬ በጣም ብዙ ደንበኞች ከአዳማ፣ ከአፋር፣ ከሐረር፣ ከአዲስ አበባ
እንዲሁም ደግሞ ባለፈው በነበረን ደግሞ ከጎንደር ከባህር ዳር ሲሸለሙ ነበሩና መናገኛቸው መልሶች በጣም ደስ የሚሉና የሚያረኩ ናቸው። እኔ ይሄን ድል በማግኘት አንደኛ ላይ ደስታ ይስማኛል እና ሌሎችም ያልቆሙት ቆርጦ ይሄን እንድል እንዲያገኙላሉ። በጣም ደስ ብሎኛል እና የምፈልገው ነገኘው ዲዮናልም በየማላሰብኩ ነው ደስታ በጣም በቃ ሳፋሪኮ በጣም ደስተኛ እንደሆነ ያረጋኝ እና ካሁን በኋላ ያለውም ነገር እኔ ከሳፋሪኮም ጎንኖኝ እንዲሰራ ነው የምፈልገው። አሁንም 600 ሺ ከዛ በላይ ሰው እንሸለማለን። የሳፋሪኮም የሌላቸው ሰዎች ላይን የሌላቸው ሰዎች አራት መስፈርቶች አሉ ለመሸለም ቀላል የሆኑ በጣም ማንንም ሰው ሊያደርጋቸው የሚችል የመጀመሪያው የሳፋሪኮም ሲም ካርድ የሌለው ሰው 07ን መቀላቀል የሳፋሪኮም መግዛት በ30 ብር ገዝተ እንግዲህ የ3 ሚሊዮን መኪና አሁን መኪና ውድነቱን ታቃለ እሱን መሸለም 00 የሆነ ኒው ብራንድ የሆነ መኪና እንሸለማለን። የተለያየ አይነት ሽልማትም እንሸለማለን። ሁለተኛው ያየር ሰዓት በመሙላት ካርድ በመሙላት ከ10 ብር ጀምሮ የሞላ ሰው ለሽልማቱ እጩ ይሆናል። ሶስተኛው ፓኬጅ ምንለው ነው ጥቅል ምንለው ነው ጥቅል ለተጠቀመ ሰው ከ10 ብር ጀምሮ ጥቅል ለሚጠቀም የሽልማቱ ተጋሪ ነው የሚሆነው ማለት ነው እጩ ነው የሚሆነው። አራተኛው WhatsApp በዚው ሲም ካርድ WhatsApp የከፈተ ሰው እንግዲህ WhatsApp የከፈተ ሰው 1 GB ሽልማት አለው ለ6 ወር የሚቀጥል ሽልማት አለው 1 GB ያገኛል። በዚህ ላይ ደግሞ የሽልማቶቹ የነዚህ ሁሉ ሽልማት እጩ ይሆናል ማለት ነው። እነዚህ ዋና መስፈርቶቻችን ናቸው። በዚህ አጋጣሚ የኢትዮጵያ ብሔራዊ የሽልማት እንትኑን የሚያስተባብርልንን የብሔራዊ ሎተሪን በጣም ማመስገን እንወዳለን።